ተመልካቾቻችን ከኢትዮጵያ ዜና አገልግሎት ኤጀንሲ እለታዊውን ዜናዎቻችን ይዘን ቀርበናል። ማርታ ታሪኩ ዜናዎቹን በመምራት አብራችሁ ቆይታ አድርጋለሁ። በቅድሚያም አርዕስተ ዜናዎቹን ወደ እናንተ አደርሳለሁ። የሀገር መከላከያ ሰራዊት አባላት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሐረ መኮንን ህልፈተ ህይወት ለሰራዊቱ መራር ሐዘን ቢሆንም በአንድነት ሀገራችንን ለመጠበቅ ቁርጠኛ ነን አሉ። በመቻቻል በአብሮነቷና በአንድነቷ የምትታወቀውን ኢትዮጵያ ታሪክ በሚያጎድፍ ስራ ላይ የተሰማሩትን አካላት መንግስት በአጽንኦት በመከታተል አስፈላጊውን ህጋዊ እርምጃ እንዲወስድ የአዲስ አበባ ነዋሪዎች ጠየቁ። የመገናኛ ብዙሃን ህብረተሰቡ ካጋጠመው ስጋትና አለመተማመን እንዲወጣ በማድረግ ሀገራዊ አንድነትንና መተማመንን በሚያጎሉ ስራዎች ላይ ትኩረት እንዲሰጡ አንድ የስነ ልቦና ባለሙያ ተናገሩ። ወደ ዝርዝሩ አልፋለሁ። የሀገር መከላከያ ሰራዊት አባላት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሐረ መኮንን ህልፈተ ህይወት ለሰራዊቱ መራር ሐዘን ቢሆንም በአንድነት ሀገራችንን ለመጠበቅ ቁርጠኛ ነን አሉ። ለኢትዮጵያ ዜና አገልግሎት አስተያየታቸውን የሰጡት ወታደር ሻምበል ወሌ ይመር የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ሳሐረ መኮንን መስዋዕትነት የፈጠረው ሐዘን መራር ቢሆንም የእሳቸውን ራዕይ ለማስቀጠል በሰራዊቱ ላይ ምንም አይነት ተጽዕኖ አይፈጥርም ሲሉ ተናግረዋል። ጀነራል ሳሐረ መኮንን ሞት ለሰራዊቱም ሆነ ለህዝቡም በጣም ሐዘን ነው። በተለይ ለሰራዊቱ ጥሩ መሪ ነበሩ፣ አዛይ ነበሩ። በእውነት ከሆነ በጣም አዛይ ነበሩ። ዞሮ ዞሮ በሰራዊታችን ምንም ተጽዕኖ አያመጣም። ያው የእሳቸው ራዕይ አስከትለ ማስቀጠል ነው። በሀገራችን አንዳንድ አካባቢዎች የጸጥታ ችግር ቢኖሩም በሰራዊቱ ዘንድ ምንም አይነት ክፍፍል ሳይኖር ጸጥታን እያስከበርን እንገኛለን ሲሉ ሻምበር ወሌ ተናግረዋል። በሰራዊቱ ምንም ክፍፍል የለም፣ እኛ ጋር አንድ ነን። እንደሚታወቀው በሀገራችን አንዳንድ የጸጥታ ችግር ቢኖርም ይሄ ነው ሳንባባል ጸጥታ እያስከበርን ያለ ነው። ምንም ክፍፍልም የለም፣ አንድ ነን። ወታደር ሻምበል ፍስሐ ገብረ እግዚአብሔር በበኩላቸው እንደዚህ አይነት ክስተት ታይቶም ተሰምቶም አይታወቅም፣ የተከሰተው ድርጊት በሰራዊቱ ዘንድ ከፍተኛ ሐዘን ቢፈጥርም ሐዘኑ ቁጭትን፣ አንድነትና ፍቅርን የሚፈጥር ነው ብለዋል። እንደዚህ አይነት ነገር ታይቶም ተሰምቶም አይታወቅም፣ አሁን ግን ተከስተዋል። በጣም በሰራዊት ራሱ አሁን ከፍተኛ ሀዘን ነው ያለ ማለት። ሀዘን ግን ያው ቁጭት የሚፈጥር ነገር ነው፣ አንድነት የሚፈጥር ነገር ነው። ምክትል አስር አለቃ ቃል ኪዳን ጌታቸው የተፈጠረው አደጋ አጠቃላይ እንደ ሀገር ጥልቅ ሀዘን የፈጠረ ቢሆንም ሰራዊቱ እንደ አንድ ኢትዮጵያ የታነጸ በመሆኑ የተፈጠረው ድርጊት በሰራዊቱ መካከል መከፋፈል እንደማያመጣ ተናግረዋል። አጠቃላይ እንደ ኢትዮጵያ ሕዝብ ይበልጥ ደግሞ ለሰራዊቱ በጣም ጥልቅ ሀዘን ነው እያሳለፍን ያለ ነው ማለት ነው። ሰራዊቱ እንደ አንድ ኢትዮጵያ የታነጸ ነው። ሰራዊቱ ውስጥ የመከፋፈል ነገር አይኖርም። የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ብርሃኑ ጁላም ሰራዊቱ አንድነቱን ጠብቆ የጀኔራል ሳአረን ጽናት በመላበስ ኢትዮጵያ ሀገሩን ለመጠበቅ በጽናት እንዲቆም በጀኔራል ሳአረ መኮንንና ሜጀር ጀኔራል ገዛኤ አበራ አስክሬን አሸኛኘት ላይ ባስተላለፉት መልእክት ጠይቀዋል። ሰራዊታችን አንድነቱን ጠብቆ የጀኔራል ሳአረ አርማ ይዞ የጀነራል ሳህረን ጽናት ይዞ ኢትዮጵያ ሀገሩን ለመጠበቅ በጽናት እንዲቆም እጠይቃለሁ። ዘገባው የሪፖርተራችን አለሙ ጌታነ ነው። በመቻቻል በአብሮነቷና በአንድነቷ የምትታወቀውን ኢትዮጵያን ታሪክ በሚያጎድፍ ስራ የተሰማሩትን አካላት መንግስት በአጽንኦት በመከታተል አስፈላጊውን ህጋዊ እርምጃ እንዲወስድ የአዲስ አበባ ነዋሪዎች ጠየቁ። በባህር ዳርና በአዲስ አበባ ላይ በተከሰተው የግድያ ወንጀል ማዘናቸውንም ነዋሪዎቹ ተናግረዋል። ኢትዮጵያ ሀገራችን በአሁኑ ወቅት የለውጥ ጎዳና ውስጥ ትገኛለች። ሆኖም ግን ይህን የለውጥ ጉዞ ለመቀልበስ ሙከራዎች ይደረጋሉ። ከሰሞኑም በባህር ዳርና አዲስ አበባ በከፍተኛ አመራሮች ላይ የተፈጸመው ግድያም ይህንን እውነት የሚያረጋግጥ ነው። ሪፖርተራችን መጽሔታን ላይ ያነጋገረቻቸው የአዲስ አበባ ነዋሪዎች ድርጊቱን አውግዘውታል። መንግስትም የህግ የበላይነትን በማስከበር የዜጎችን ደህንነት ሊያስጠብቅ እንደሚገባ ተናግረዋል። የነዋሪዎቹ አስተያየት እንደሚከተለው ተዘጋጅቷል። በተፈጠረው ሁኔታ እንደ አንድ ኢትዮጵያዊ ዜጋ በጣም ሀዘን ተሰምቶኛል። በሀገራችን እንዲህ አይነት ነገር በመከሰቱ እንደ ዜጋ በጣም አፍረናል፣ ተሰምቶናል። የሁላችንም ሀዘን ነው። ሀገራችን ላይ ትልቅ ለውጥ ያመጣሉ ብለን የምንጠብቃቸው ታላላቅ የተማሩ እኔ እንደውም እነዚህን ሰዎች እነዚህን ወንድሞቻችን ሳስብ ያላቸውን እውቀት ለወደፊቱ ለሀገራቸው ትልቅ ተጽዕኖ ሊፈጥሩ የሚችሉ ሰዎች ድንገት እንዲህ በመካከላችን ሲቀጩ ስናይ በጣም አሳዝኖናል። በጣም ነው። ልክ በቃ ቤተሰቤን እንዳጣው፣ ምክንያቱም ኢትዮጵያዊ አንድ ቤተሰብ ነው እና የእውነቴን ነው ይህንን ምልሽ። በጣም መሪር የሆነ ሀዘን ነው የተሰማኝና
በጣም ነው ያዘንኩት። ከኛ የማይጠበቅና ነውር የሆነ ነገር፣ የሚያሳፍር ነገር ሌሎች ሲሰሙት በጣም አሁን የውጪ ሰዎች ሲዘግቡት ምናምን የሚያሳፍር አንገት የሚያስደፋ ነገርና በጣም ነው ያዘንኩት። አንደኛ ያጣናቸው ሰዎች ደግሞ በጣም ትልልቅ ሰዎች ናቸው። ብዙ የሰሩ አገራቸውን የጠቀሙ ሰዎች፣ ወደፊትም ሊጠቅሙ የሚችሉ የነበሩ ሰዎች ናቸውና እነሱን በማጣታችን ራሱ ደግሞ እነሱን ያጣነው በራሳችን በቃ ወንድም ወንድሙን ገሎ በቃ በጣም የሚያሳፍርና አንገት የሚያስደፋ ነገር ነው። ይሄ እንደ ኢትዮጵያ የሚጠበቅ አይደለም። ኢጻባዊ ድርጊት ነው የሚባለው። በቃ ከኢትዮጵያ የሚጠበቅ አይደለም እና እንደሰው የሚያስብ ሰው ነው እንጂ ይሄ እንደሰው የሚያስብ ሰው የሚገንት ነው አይደለም። እና በጣም ነው ያዘንኩት። ኢትዮጵያን ምን ይጠበቃል እንጂ በጣም የሚያዛዝን ነገር ነው ይሄ። በጆሮ ራሱ መስማት የለበትም። በጆሮ ራሱ ያጋዝዛል። እውነቴን ነው። ህጻኖች ወንድ ልጆች አሉኝ ቤት ውስጥ፣ አትከፍችብኝ አሉ። እውነቴን ነው የምልሽ፣ አትከፍች ብሎ ቲቪ አፍሪካ ከፈቱ። አንሰማም፣ ጆሮአችሁ እንደዚህ እያዙ ማለት ነው። በጣም የሚያዛዝን ነገር ነው ይሄ። ለሌላ አሪያ ለልጆች ምንድን ነው የምንጠብቀው? ለሀገራችን ምንድን ነው የምናደርገው? ይሄን በጣም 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 የሚያዛዝን ነገር ነው። ልጄ በጣም አዝኛለሁ። ኢትዮጵያ የምትታወቀው በመቻቻል በአብሮነቷ በአንድነቷ እንደሆነ የገለጹት ነዋሪዎቿ እንደዚህ አይነት አስነዋሪ አጸያፊና የኢትዮጵያን ታሪክ የሚያጎድፍ ስራ የሚሰሩትን መንግስት አጽንኦት መስጠት እንዳለበት ተናግረዋል። በመንግስት በኩል ደግሞ እንዲህ አይነት የአመጽ ስራ የሚሰሩ አሳፋሪ ተግባር የኢትዮጵያን ታሪክ የሚያገድፍ ስራ የሚሰሩ ሰዎችን መንግስት ደግሞ ነቅሶ በማውጣት እንደ መንግስታዊ አቋም ተገቢውን እርምጃና ቅጣት ለሌላው ምሳሌ የሚሆን ነገር መውሰድ አለበት። መንግስት ደግሞ ከእንግዲህ በኋላ ማድረግ ያለበት ነገር እንዲህ የሚያደርጉትን በህግ መቀጣት አለባቸው። ህዝብ እያየ መቀጣት አለባቸው። በቃ ምክንያቱም የዛን ጊዜ ሁሉም ሰው ጥፋት ምን ያህል ቅጣት እንደሚገባው ምን ያህል እንደሚያስቀጣ ሊረዳ ይችላል። ስለዚህ ያገኘነውንም ሰላም ባናደፈርስ፣ ወጣቱም ዝም ብሎ ለረብሻ ባይነሳሳ፣ እንደዚህ የሚሉትን ቢንቃቸው ማለት በቃ ለጸብ የሚያነሳሳውን ለጦርነት የሚያነሳሳውን ኃይል እንዳልተማረ ቢቆጥራቸው ከሀሳባቸው ጋር ባሄድና አንድነታችንን ሰላማችንን ጠብቀን ብንሄድ ጥሩ ነው እላለሁ። ኢትዮጵያ የሰላም የፍቅር ሀገር ናት። ሁሉም አገር ብሔር ብሔረሰብ የሚኖርበት ሀገር ነው እና ይሄ ነገር ከመንግስት በደንብ ክትትል ተወስዶለት እንዲጠበቅ እና ሁሉም ብሔር ብሔረሰቦች የሁሉንም አካባቢም ኢትዮጵያን በደንብ መጠበቅ አለባቸው፣ ችላ ማለት የለባቸውም። ህዝቡ ራሱ ይሄን ነገር በዚህ መደምደም የለበትም። በቃ መጠንከር አለበት። ይሄን እንዴት መጣ ብሎ ማሰብ አለበት። ለሌላው ለወደፊቱ ምን እንሆናለን ማለው ማሰብ አለበት። መንግስት እርምጃ መውሰድ አለበት። እውነት ነው፣ ሽላ ማለት የለበትም። የመገናኛ ብዙሃን ህብረተሰቡ ካጋጠመው ስጋትና አለመተማመን እንዲወጣ በማድረግ ሀገራዊ አንድነትና መተማመንን በሚያጉሉ ስራዎች ላይ ትኩረት እንዲሰጡ አንድ የስነ ልቦና ባለሙያ ተናገሩ። ያልተጣራ መረጃን ይዞ ከመቀባበል ይልቅ በጎ ነገር ላይ በመወያየት ዘላቂ የሆነ ሰላምን ማምጣት ይቻላል ብለዋል ባለሙያው። አህመድ መሐመድ ዝርዝር አለው። ሰኔ 15 ዕለተ ቅዳሜ የአማራ ክልል ከፍተኛ አመራሮች በስብሰባ ላይ በነበሩበት ወቅት በደረሰባቸው ጥቃት ተሰውተዋል። የጦር ኃይሎች ኢታማዦር ሹም ጀነራል ሳረ መኮንንና ሜጀር ጀነራል ገዛ ያበራ በደረሰባቸው የግድያ ጥቃት ህይወታቸው አልፏል። ሀገራችን በአንድ ቀን ብቻ ያስተናገደቻቸው አደጋዎች የኢትዮጵያውያንና የወዳጅ ሀገራትን ሁሉ በእጅጉ ያሳዘኑ ክስተቶች ሆነዋል። እንደነዚህ አይነት የግድያ ጥቃቶች መነሻ ክስተታቸው ከምን ሊመነጭ ይችላል ብለን ጥያቄ ያቀረብላቸው የስነ ልቦና ባለሙያ አቶ ነጋሽ አበበ ከዚህ በፊት በነበሩ ክስተቶች ሆነ እየተፈጠሩ ባሉ ጉዳዮች አለመተማመን በሚፈጠሩበት ወቅት ለክስተቱ መነሻ ሊሆኑ ይችላሉ ብለዋል። አለመተማመን አለ፣ ትንሽ የቆየ እምነት ማጣት። ወንድም ወደ ኋላ መለስ ብለህ ስታየው ትንሽ ስር የሰደደ ባህልም ነው። ለምሳሌ ያልጠረጠረ ተመነጠረ እንላለን። ሰውን ማመን ቀብሮ ነው እንላለን። እንደዚህ ብሎ በሚያምን ማህበረሰብ ውስጥ ይሄ እንግዲህ የኮሌክቲቭ ሳይኮሎጂያችንን ያሳያል። ባይዘወይ ከዛ ነው የሚጀምረው፣ ከአለማመን ነው የሚጀምረው። አየ ሰውን ማመን ቀብሮ ነው ከሚለው አመለካከት ይጀምርና ከዛ ትንሽም ትልቅም ጉዳዮች ላይ አለመስማማት ሲመጣ ተነጋግሮ ተወያይቶ በዴሞክራሲ በአብላጫ ድምጽ ከመወሰን ይልቅ መሸነፍ በሀሳብ ሲመጣ እንደዚህ ቫዮለንት የሆነ
እንትን ውስጥ ልንገባ እንችላለን። የስነ ልቦና ባለሙያው እንደሚገልጹት በህብረተሰቡና በመንግስት በኩል ይህ ችግር ሊከሰት ቢችልም ህብረተሰቡ እኩል በአንድ ላይ ማዘኑና መጨነቁ እርስ በርስ ያለውን መተሳሰብ የሚያሳይ ነው። ችግሩን ትተን ወደፊት ማየት ከተቻለ ይህን ችግር ማለፍ ይቻላል። ሟችም ገዳይም ኢትዮጵያዊ አይደሉም። ከኢትዮጵያዊ አልፎ በብሔር በለው በእምነት በለው ምናምን አንድ ናቸው አይደል? ጠላችን አየህ ከራሳችን ጋር ነው። ብዙ ጊዜ ጠላትን ሩቅ አድርገን እናስባለን። ጠላት እዚሁ አእምሮ ውስጥ ነው ያለው። ጠላት የምትፈጥረው ነገር ነው። አየህ አጠገቡ ያለ ሰው ነው እኮ አይደለ? አጠገቡ ያለን ሰው የገደለው ሀገርን እንደዚህ ከፍተኛ ሀዘን ውስጥ ስጋት ውስጥ ምናምን የከተተው እና አንዱ እየተማርን የመሆኑ ማሳያ ምን መሰለ፣ ሀገር በአንድነት ነው ያዘ ነው። ዝም ብዬ ሳይ ሁሉም በአንድነት ነው ያዘ ነው። ኢንፋክት እንደምንሻገረው እንደምናልፈው እንደዚህ አይነት አሳዛኝ አጋጣሚዎችን አንዱ ያሳይሃል። ይህ ድንገተኛ የግድያ ጥቃት ሁሉንም ያሳዘነና ያስከፋ፣ ወንድሙ በወንድሙ ላይ ስጋት እንዲይዘው በእያንዳንዱ ማህበራዊ ህይወት ላይ አለመተማመን ሊፈጥር የሚችል ነው። ነገር ግን እያንዳንዱ የህይወት መስተጋብር በደንብ ከተመረመረ የምንጠረጥረው ሳይሆን የምናምነው ይበዛል ይላሉ የስነ ልቦና ባለሙያው። ይህ ህዝብ አንድ ሆኖ እኮ እነዚህ ያጣናቸውን ሰዎች አላጠቃም አይደል? ጥቂት ግለሰቦች የተወሰነ ቡድን ስራ ነው ሌላ አይደለም። ግን ስናጣቸው ደግሞ ህዝብ ይሄ 100 ሚሊዮን ህዝብ አንድ ሆኖ አዘነ፣ ጸለየላቸው፣ አሸኛኝ የተደረገላቸው፣ አከበራቸው፣ አይዟችሁ ከጎናችሁ ነን አለ ቤተሰባቸውን። ሶ እዚህ ላይ ደግሞ ትኩረት ስታደርግ ፍርሃትህ ይቀንሳል። አየህ የምትጠረጥረው ሳይሆን የምታምነው ነው የሚበዛው። እውነቱን ለመናገር የምትፈራው ሳይሆን የምታፈቅረው ነው የሚበዛው። ክፉ ነገር የሚያስብ ሳይሆን በጎ ነገር የሚያስብልህ ነው የሚበዛው። የስነ ልቦና ባለሙያው አቶ ነጋሽ አበበ ምክንያታዊ የሆነ ዜጋን ዛሬን ሳይሆን ነገን አሻግሮ ይመለከታል። ያልተጣራ መረጃን ይዞ ከመቀባበል ይልቅ በጎ ነገር ላይ በመወያየት ዘላቂ የሆነ ሰላም ማምጣት ይቻላል። በብዙሃን መገናኛዎች በኩልም ፈጣንና ተከታታይ መረጃዎችን ማቅረብ ችግሩን ሊቀንሰው ይችላል በማለት ይገልጻሉ። መገናኛ ብዙሃን ኃላፊነት አለባቸው። አሁን እናንተ በዚህ የምታደርጉት ነገር ጥሩ ነው። የተለያዩ ባለሙያዎችን ባለፉት 2 ቀናት አብዛኛው ያየሁት ነገር የሀዘን መግለጫ ይበዛል። ጥሩ ነው። ሰው ሀዘኑ መግለጽ አለበት። በፌዴራል ደረጃም አንድ ቀን አይ ቲንክ ብሔራዊ ሀዘን ቀን እንትን ተብሏል። ግን ከዛ ባሻገር ህብረተሰቡ እንዲረጋጋ የነበረው መተማመን ይበልጥ እየጠበቀ እንዲሄድ አያችሁ፣ እንደዚህ አይነት ክስተት ቢፈጠርም አንድ ሆነን ደግሞ መቆም ችለናል የሚል አንድ የእውነትም እንዴት አንድ ሆነን እንደቆመን የሚያሳይ ስራ መስራት ያስፈልጋል። ጥቃት የደረሰባቸው ከፍተኛ የክልልና የፌዴራል ባለስልጣኖች በትናንትናው ዕለት የቀብር ስነ ስርዓታቸው ተፈጽሟል። ተመልካቾቻችን ዜናዎቻችንን አጠናቀቅን። መልካም ጊዜ።